ሴቶች ላይ የሚደርሱ ወሲባዊ ጥቃቶችን ለመከላከልና ምላሽ ለመስጠት ያስችላል የተባለ የአምስት ዓመት ስትራቴጂክ እቅድ ይፋ ሆነ። ሴት ሰራተኞች ላይ በስራ ገበታ የሚፈጸም ትንኮሳን ለመከላከል የሚያግዙ ፖሊሲዎች አለመኖራቸውና ጾታ መሰረት ያደረገ ጥቃት ላይ ለመስራት የሚመደበው በጀትም አነስተኛ መሆኑ በሴቶች ላይ ለሚደርሱ ጥቃቶች መባባስ መንስኤ መሆኑም ተመላክቷል። መዲና ሁሴድ። ከአምስት ዓመት በፊት በተካሄደው የኢትዮጵያ ስነ ህዝብና የጤና ዳሰሳ ጥናት መሰረት እድሜያቸው ከ15 እስከ 49 ዓመት የሆኑ ሴቶች ውስጥ 23 ከመቶ ገደማ የሚሆኑት አካላዊ አለያም ወሲባዊ ጥቃት ሰለባ ሆኗል። እድሜያቸው ከ40 እስከ 49 በሆኑና እንዲሁም በገጠር የሚኖሩ ሴቶች ከተቀሩት የማህበረሰብ ክፍሎች በበለጠ ለወሲባዊ ጥቃት ሰለባ መሆናቸው ተመላክቷል። በሴቶች ላይ ከሚደርሰው ወሲባዊና አካላዊ ጥቃት ባሻገር የሴት ልጅ ግርዛትና ያለ እድሜ ጋብቻ የሚያስከትሉት የጤና ተጽዕኖ በተለይም ከስነተዋልዶ ጤና ጋር በተገናኘ ከፍ ያለ ጉዳትን በማስከተል ላይ ያሉ ጉዳዮች መሆናቸውን ጥናቱ አመላክቷል። የጤና ሚኒስቴር የሴቶች የህፃናትና ወጣቶች ጉዳይን በትኩረት ለመስራት ያስችለኛል ያለውን የአምስት ዓመት ስትራቴጂ እቅዱን ይፋ አድርጓል። ስትራቴጂው በጤናው ዘርፍ የስራ ተጾታና አካታችነት ትግበራን የሚያሳልጥና የስራ ቦታ ትንኮሳን ለማስቆም ብሎም አፋጣኝ ምላሽ ለመስጠት የሚያግዝ መሆኑን የሴቶች ህፃናትና ወጣቶች ጉዳይ ዳይሬክተር ፋጡማ ሰኢድ ተናግሯል። የአምስት ዓመት ስትራቴጂክ ፕላናችን አዘጋጅተናል። ይህን የአምስት ዓመት ስትራቴጂክ ፕላን እንደዚሁም በእያንዳንዱ ተግባር ላይ ለምሳሌ በስራ ቦታ ትንኮሳን በተመለከተ የሚነሱ ኢሾች አሉ። የስራ ቦታ ትንኮሳን ከመከላከልና ምላሽ ከመስጠት አንጻር ሪስፖንድ ሊያደርጉልን ምላሽ ሊሰጡ የሚችልን ሰነድ አዘጋጅተናል። እነዚህን ሰነዶች እና ሌሎችም ደግሞ በተለይ ከአካል ጉዳተኛ አንጻር አንዱ ሜንስትሪም አድርገን የአካል ጉዳቶችን አካታችነት በጤናው ዘርፍ የምንሰራው ነው። የተለያዩ አካል ጉዳት ያለባቸው እንዳሉ ሆነው መስማት የተሳናቸው የማህበረሰብ ክፍሎች አሉ። እነዚህንም በጤናው ዘርፍ ተጠቃሚ እንዲሆኑ ከማድረግ አንጻር የተግባቡ ችግሮችን ለመቅረፍ እስከዛሬ የምንሰራቸው ሰፊ ስራዎች አሉ። በተጨማሪም ግን ለምልክት ቋንቋ ማሰልጠኛ ማንዋል ያዘጋጀ ነው አለ። ሴቶችን በአመራርነት ደረጃ ከማብቃት አንጻር የሚታዩ ክፍተቶችን መፍታት እንደሚገባ የገለጹት ደግሞ የጤና ሚኒስትር ዶክተር ሊያ ታደሰ ናቸው። ዶክተር ሊያ እንዳሉት የአምስት ዓመት ስትራቴጂው ሁለንተናዊ ተሳታፊነትና ተጠቃሚነት እንዲሁም ተገቢ የሆነውን የጤና ምላሽ አሰጣጥ ለማሳደግ ትልቅ አስተዋጽኦ ይኖረዋል። ያዘጋጀናቸው ስትራቴጂዎችና ዶክመንቶች ወይም አተገባበር ማንዋሎች ባለው በትክክለኛ መረጃ የተደገፉና የተለዩ ችግሮችን በትክክል ለይተን እነዚህን አድረስ ማድረግ በምንችልበት መልክ ለመቅረጽ በጣም ከፍተኛ አስተዋጽኦ የነበራቸው ናቸው። ስለዚህ እነዚህን እንግዲህ ሁሉ የተለያዩ ስትራቴጂዎችና ዶክመንቶችን ዛሬ ይፋ ስናደርግ በዋነኛነት እነዚህን በመጠቀም ሁለንተናዊ ተሳታፊነት ተጠቃሚነትን እንደዚሁም ተገቢ የሆነውን የጤና ምላሽ አሰጣጥን ለማሳደግ ትልቅ አስተዋጽኦ እንደሚኖራቸው በማመን ነው። የሴቶች ህጻናትና ወጣቶች ጉዳይ ዳይሬክተር ፋጡማ ሰኢድ በየደረጃው የተጠናከረ መዋቅር ያለመኖር እንዲሁም በየደረጃው ያሉ አመራሮች ትኩረት አናሳ መሆን በጤናው ዘርፍ የስራ ተጾታ አካታችነት በሚፈለገው ደረጃ ለማስኬድ እንቅፋት ሆኗል ብሏል። በጤና ሚኒስቴር ደረጃ የተሻለ አደረጃጀት አለ። ክልሎች ላይ ስንሄድ፣ ኤጀንሲ ላይ ስንሄድ፣ ሆስፒታል ላይ ስንሄድ ሪሌቲቭሊ የተሻሉ ነገሮች አሉ። ወደ ታች ስንወርድ ግን በዛ ልክ አይደለም። አንዱ እንደ ጋፕ አይደንቲፋይ ያደረግ ነው መዋቅሩ ከላይ ጀምሮ እስከታች በደንብ ወጥ የሆነ መዋቅርና ሊያሰራ የሚችል መዋቅር እንዲኖረው ከማድረግ አንጻር አንዱ የለየነው ክፍተት ነው። ጾታዊ ጥቃትና መከላከልና ምላሽ መስጠት ላይ ምናልባትም በጤናው መዋቅር ሆስፒታሎቻችን ላይ አገልግሎቱን የመስጠት ግንዛቤዎችን የመፍጠር ባለሙያዎችን የማሰልጠን እንዴት ምን አድርገው ባለሙያ ተጎጂዎች ሲመጡ አገልግሎት መስጠት አለባቸው፣ ጤና ተቋም ላይ ሲመጡ አገልግሎቱን እንዴት ያገኛሉ የሚለውን ነገር የምንሰራቸው ነገሮች አሉ። ያ ግን በቂ አይደለም። ጾታዊ ጥቃት የሚደርስባቸውን ህጻናቶችን፣ ሴቶችን መከላከሉም ላይ ምላሽ መስጠቱም ላይ የተጠናከረ ስራ ለመስራት የጀማመርናቸው ነገሮች ቢኖርም ክፍተቶች አሉ። ይህን ደግሞ እንዴት እናጠናክር የሚለው ይህ ያዘጋጀነው ሰነድ በራሱ እንደ አንድ መነሻና አቅም ይሆናል ብለን እናስባለን ማለት ነው። የሴቶች የህፃናትና ወጣቶች ጉዳይ የአምስት ዓመት ስትራቴጂ ውጤታማ አድርጎ ለመቀጠል የፖሊሲ ማሻሻያዎች ቢደረጉ የሚል ምክረ ሀሳብ የቀረበ ሲሆን በትምህርት ስርዓት ውስጥ ቢገባ ይበልጥኑ የሚከናወኑ ስራዎችን ውጤታማ ለማድረግ ያስችላል ተብሏል። ይህም እንዲሆን ደግሞ ሁሉም ባለድርሻ አካላት በጋራ መስራት እንደሚጠበቅባቸው ተገልጿል።